በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደዚሁም የሰማያዊ መንገድ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ ዘወትር ወደ እናንተ የምናቀርብላችሁ የመንፈሳዊ ትረካ መርሃ ግብራችን ነው። ሰው ሕይወት ውስጥ የሚታየው ችግር፣ ውድቀት፣ መከራ ስለሚመስለው ብዙ ይፈተናል። ነገር ግን እግዚአብሔርን የለመነ ሕይወቱ ይለወጣል። አቤቱ የሚያስጨንቀኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርግ አንተ ነህ። በቃሌ ወደ እግዚአብሔር ጮህ፣ ከተቀደሰ ተራራውም ሰማኝ። እኔ የተኛሁ አንቀላፋሁም፣ እግዚአብሔርም አንስቶኛልና ተነሳሁ። ከሚከቡኝና በእኔ ላይ ከሚነሱም ከአእላፍት አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ፣ አንተ በከንቱ የሚሉኝን ሁሉ መትተሃልና የኃጥአንን ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነውና። አቤቱ በአንተ ታምኛለሁና ጠብቀኝ፣ እግዚአብሔርን አልሁት። ምድር ባሉት ቅዱሳን ላይ ተገለጥ፣ ደዌያቸውም በዛ። ከዛም በኋላ ተፈጠሙ። በደም ማኅበራቸው አልተባበር፣ ስማቸውንም በአፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታዬና ጽዋዬ ነው፣ ርስቴን የምትመልስ አንተ ነህ። የይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደርገኛልና እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶቹ ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤ ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋው ያድራል። ነፍሴን በሲኦል አትተዋትምና ጻድቃንህም መበስበስን ያይ ዘንድ አትተውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። እግዚአብሔር ይጠብቀኛል፣ የሚያሳጣኝ የለም። በለመለም መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ ምራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና መርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ የሚያሰቃዩኝ ሰዎች ፊት ለፊቴ ራሴን በዘይት ቀባህ። ጽዋህም የተትረፈረፈ ነው ያረካልም። ምሕረትህ በሕይወቴ ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤት ለረዥም ዘመን እኖር ዘንድ። እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር የሕይወቴ መታመኛ ነውና ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዛ ጠላቶች ደክመው ወደቁ። ሰራዊቱን ቢጠላኝ ልቤ አይፈራብኝም። ሰራዊቱን ቢከቡኝ በእነርሱ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ በቤተ መቅደሱም አገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና በድንኳኑም መሸሸጊያ ሰውሮኛልና በዓለትም ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቹ ላይ ራሴን ከፍ ከፍ አደረገ። ዞርሁ፣ በድንኳን መስዋዕት ሰዋሁ፣ እልልም አልሁለት። እግዚአብሔርን አመሰግናለሁ፣ እዘምርለትም አለሁ። አቤቱ ወደ አንተ የጩኸቴን ቃል ስማኝ፣ ማረኝ፣ አዳምጠኝ። ልቤ አንተን አለ፣
ፊትህን ፈለግኩ፣ አቤቱ ፊትህን እሻለሁ። ፊትህን ከእኔ አትመልስ። ተቆጥተህ ከባሪያ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝ። አምላኬና መድኃኒቴ ሆይ ቸል አትበለኝ። አባቴና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶችም በቀና መንገድ ምራኝ። ለሚያስጨንቁኝ ፍቃድ አትስጠኝ። የአመፅ ምስክሮች ተነስተውብኛልና ሐሰትም የአመፅ ራስ ነው። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህንም አጽና። እግዚአብሔርንም ተስፋ አድርግ። እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴም በእግዚአብሔር ትከብራለች። ገሮችም ይሰሙ ደስም ይበላቸው። እግዚአብሔር ከእኔ ጋር ከፍ ከፍ አደረግኩት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት፣ መለሰልኝ፣ በመከራዬ ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው ሁሉ አዳነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እወቁ። በእርሱ የሚታመን ሰው ብፁዕ ነው። ለሚፈሩት ችግር የለባቸውምና ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡ፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩ። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ። ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችን ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሁሉንም ሰላምንም ሻት ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ነው፣ ጆሮቹም ወደ ልመናቸው ናቸውና። መታሰቢያቸውንም ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን የሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር በልባቸው የዋህ ለሆኑ ቅርብ ነው፣ በመንፈስ ትሑት የሆኑትን ያድናቸዋልና። የጻድቃን መከራቸው ብዙ ነው፣ እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። የኃጥእ ሞት ክፉ ነው፣ ጽድቅንም የሚጠሉ ይጸጸታሉ። የባሪያዎች ነፍስ እግዚአብሔርን ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። እግዚአብሔርን በትዕግስት ደጅ ጠናሁት፣ እርሱም ተመልሶ ሰማኝ፣ የልመናዬንም ቃል ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃማ አወጣኝ፣ እግሮቼንም በአለት አቆማቸው፣ አረማመዴንም አጸና። አዲስ ምስጋናን በአፌ ጨመረ፣ ይህም የአምላካችን ምስጋና ነው። ብዙዎች አይተው ይፈሩ። መታመኛው የእግዚአብሔር ስም የሆነ ወደ ከንቱ ነገር ወደ ቁጣና ወደ ሐሰትም ያልተመለከተው ሰው ብፁዕ ነው። አቤቱ አምላኬ ብዙ ታምራትን አደረገሁ፣ ሐሳብህንም ምንም የሚመስለው የለም። አወራሁ ተናገርሁ፣ ከቁጥርም በዛ። መስዋዕትና ቁርባንን አልወደድኩም፣ ሥጋህንም አነጻልኝ። የሚቃጠለውና ስለ ኃጢአት የሚቀርበውን መስዋዕት አልወደድሁም። በዚያን ጊዜ አለሁ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏልና። አምላኬ ሆይ ፍቃድህን ለማድረግ መከርኩ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራሁ፣ እነሆ ከንፈሮቼን አልከለከልክም። አቤቱ አንተ ጽድቄን ታውቃለህና ቅንነትህን በልቤ ውስጥ አልሰወርኩም። ማዳንህንም ተናገርኩ፣ ይቅርታህና ምሕረትህን ከታላቅ ጉባኤ አልሰወርኩም። አቤቱ አንተ ይቅርታህን ከኔ አታርቅ፣ ቸርነትህ እውነትን ዘወትር ያገኘኛል። ቁጥር የሌለበት ክፋት አግኝታኛለችና።
ኃጢአተኞች ተገናኘ፣ ማየትም ተስኖኛል። ከራሴ ፀጉር ይልቅ በዙ፣ ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ። አቤቱ እኔን ለመርዳት ተመልከት። ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጎስቁሉ። በእኔ ላይ ክፋትን ለማድረግ የሚወዱ ወደ ኋላቸው ይመለሱ፣ ይፈሩ። እሰይ እሰይ የሚሉኝ እፍረታቸውን ወዲያው ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትንም ያድርጉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ። አምላኬ ሆይ አትዘግይ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተ ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገር ትጸድቅ ዘንድ በፈቃድህም ታሸንፍ ዘንድ። እነሆ በኃጢአት ተጸነስኩ፣ እናቴም በአመፅ ወለደች። እነሆ እውነትን ወደድክ፣ የማይናገር ስውር ጥበብን አስታወቅከኝ። በሂሶጳ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የጻድቃን አጥንታቸው ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈሴን በውስጤ አድስ። በፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ። መድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴንም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መስዋዕትን ብትወድስ በሰጠውህ ነበር፣ የሚቃጠለውን መስዋዕት አትወድም። የእግዚአብሔር መስዋዕት የዋህ መንፈስ ነው። የተዋረደውና የዋህ ልብ እግዚአብሔር አይንቀውም። አቤቱ በውዴታህ ጽዮንን አሰማምራት፣ የኢየሩሳሌም ቅጽሮች የሚታነጹ። የጽድቁን መስዋዕት መባውንም የሚቃጠለውን መስዋዕትን በወደድክ ጊዜ ያን ጊዜ መሰዊያው ላይ ፍሪዳዎች ይሰዋሉ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህም ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተጸነስኩ፣ እናቴም በአመፅ ወለደችኝ። እነሆ እውነትን ወደድክ፣ የማይናገር ስውር ጥበብን አስታውቀኝ። በሂሶጳ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አድነኝ። መንገድህን ለኃጥአን አስተምራቸው ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴን በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌም ምስጋናህን ያወራል። መስዋዕትን ብትወድስ በሰጠውህ ነበር፣ የሚቃጠለውን መስዋዕት አትወድም። የእግዚአብሔር መስዋዕት የዋህ መንፈስ ነው፣ የተዋረደውና የዋህ ልብ እግዚአብሔር አይነቅም። አቤቱ በውዴታህ ጽዮንን አሰማምራት፣ የእግዚአብሔርን ቅጽሮች ይታነጹ። የጽድቁንም መስዋዕት መባውንም የሚቃጠለውን መስዋዕት በወደድክ ጊዜ ያን ጊዜ መሰዊያው ላይ ፍሪዳዎች ይሰዋሉ። አምላኬ ሆይ ልመናዬን ስማኝ፣
ጸሎቴንም አድምጠኝ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረከኝ። በጠላት ፊት ጽኑ ግንብ ነህ። ተስፋዬ ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎች ጥላም እጋረዳለሁ። አምላኬ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጠሃቸው። ለንጉሥ ከቀን በላይ ቀን ትጨምራለህ። ዓመታት ከትውልድ ወደ ትውልድ ይሆናሉ፣ በእግዚአብሔርም ፊት ለዘላለም ይኖራል። ይቅርታውና ጽድቁን ማን ይፈልጋል? እንዲሁ ለስምህ ለዘላለም እዘምራለሁ፣ ምኞቴን ሁል ጊዜ ትሰጠኝ ዘንድ። አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ለአንተ እንዴት ልዘርጋለህ? ኃይልህና ክብርህ አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩህ። ምሕረትህ ከሕይወቴ ይሻላልና ከንፈሮቼ ያመሰግኑሃል። እንዲሁ በሕይወቴ ዘመን አመሰግናለሁ፣ በአንተም ስም እጆችን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግብ ትጠግባለች። ደስተኞች ከንፈሮች ስምህን ያመሰግናሉ። ለምኝታዬም አስብሃለሁ፣ በማለዳም እናገራለሁ። ረዳት ሆነኸኛልና በክንፎችህም ጥላ እታመናለሁ። ነፍሴ በኋላ ተከታተለችኝ፣ እኔንም ቀኝህን ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አልፈው ይሰጡ። የቀበሮዎቹም ዕድል ፈንታ ይሁን። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ዓመፅን የሚናገር አፍ ይዘጋልና። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎስቁሉ፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ። ይፈሩም እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያደርጉ፣ ደስም ይበላቸው። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ይረዳኛል። ረዳቴ መጠጊያዬም አንተ ነህና፣ አቤቱ አምላኬ ሆይ አትዘግይ። አቤቱ ጆሮህን ወደ እኔ አዘንብልና ሰማኝ። ድሃና ምስኪን ነኝና እኔ የዋህ ነኝና ነፍሴን ጠብቃት። አምላኬ ሆይ አንተን የታመነውን ባሪያህን አድነው። አቤቱ ቀኑ ሁሉ ወደ አንተ ጮኻለሁ፣ ይቅር በለኝ። የባሪያህን ነፍስ ደስ አሰኛት። ነፍሴም ወደ አንተ አነሳለሁና አቤቱ አንተ መሐሪና ይቅር ባይ ነህና ይቅርታህም ለሚጦር ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬንም ቃል ስማ። ትሰማኛለህና በመከራዬ ቀን ወደ አንተ ጮኻለሁ። አቤቱ ከአማልክት የሚመስል የለም፣ እንደ ሥራህም ያለ የለም። የፈጠርሃቸው አሕዛብ ሁሉ ይምጡ፣ አቤቱ በፊት ይስገዱ፣ ስምህንም ያክብሩ። አቤቱ ድንቅን የምታደርግ አንተ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና። አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህንም ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግናለሁ፣ ለዘላለም ስምህን አከብርሃለሁ። ምሕረትህ በእኔ ላይ ታላቅ ናትና ነፍሴንም ከታችኛዋ ሲኦል አድነሃታልና። አምላኬ ሆይ አመፀኞች በእኔ ላይ ተነስተዋል፣ የክፉዎችንም ማኅበር ነፍሴን ፈለጓት፣ አንተም በፊታቸው አላደረግኩም። አቤቱ አንተ መሐሪ ይቅር ባይ ነህ፣ መዓትህ የራቀ ምሕረት የበዛ እውነተኛም ነህ። ወደ እኔ ተመልከት ይቅር በለኝ። ለባሪያህ ኃይልን ስጠው፣ የሴት ባሪያህንም ልጅ አድን። ምልክትንም ለመልካም ከእኛ ጋር አድርግ፣ ጠላቶችንም ይፈሩ።
አቤቱ አንተ ረድተህናልና ደስም አሰኝተህናልና። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባቸው ይጋርዱሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖቹ ብቻ ትመለከታለህ፣ የኃጥአን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ ያደረገህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ ያዝዛቸዋል። እግርህም በድንጋይ እንዳትሰነካከል በእጃቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳና ዘንዶም ትረግጣለህ። በእኔ ተማምነዋልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ፣ ማዳኔንም አሳየዋለሁ። በእግዚአብሔር መታመን ይሻላል። ልዑል ሆይ ለስምህ መዘመር፣ በማለዳ ምሕረትን፣ በሌሊት እውነትህን መናገር፣ 10 አውታር ባለው በገና ከምስጋና ጋርም በመሰንቆ አቤቱ በሥራህ ደስ አሰኝተኸኛልና በእጅህም ሥራ ደስ ይለኛልና። አቤቱ ሥራህን እጅግ ታላቅ ነው፣ ሐሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለው ይህን አያስተውልም። ኃጥአን እንደ ሳር በበቀሉ ጊዜ፣ አመፅን የሚያደርጉ ሁሉ በለመለሙ ጊዜ ለዘላለም እንደሚጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶች ይጠፋሉና አመፅንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አይቼ ጆሮዬንም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸውና በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ እረፍት ያላቸው ሆነው ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱ ዘንድ አመፅ የለም። እግዚአብሔር ነገሰ፣ ክብርንም ለበሰ። እግዚአብሔር ኃይልን ለበሰ፣ ታጠቀ፣ ዓለምንም እንዳትናወጥ አጸናት። አቤቱ ዙፋንህ ከጥንት ጀምሮ የተዘጋች ነው፣ አንተ መቼስ እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞቹ ቃሎቻቸው ከፍ ከፍ አደረጉ። ከብዙ ውሃዎች ድምፅ የተነሳ የባህር እንቅስቃሴዋ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምስክር እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤት ምስጋና ይገባል። አቤቱ ጸሎቴን ስማ፣ ጩኸቴንም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራሁ ጊዜ ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶችም እንደ ሳር ደርቀዋልና ተቀሰፉ፣ ልቤም እንደ ሳር ደረቀ። እህል መብላት ተረስቶኛልና ከጩኸቴ ድምፅ የተነሳ ሥጋዬ ባጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ፣ ሌሊት በወይን ቤት እንዳለ እንደ ጉጉት ሆንኩ። ተጋሁ፣ በሰገነትም እንደሚኖሩ ብቸኞች ድንቢጥ ሆንኩ።
ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ጠጥቻለሁና ከቁጣ መቅሰፍት የተነሳ አንስተህ ጥለኸኛልና ዘመኔም እንደ ጥላ አለፈ፣ እኔም እንደ ሳር ደርቄአለሁና አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗ ደርሷልና። ባሪያዎች ድንጋዮች ወደደዋልና መሬቷንም አክብረዋታልና። አቤቱ አሕዛብ ስምህን፣ ነገሥታት ሁሉ ክብርህን ይፈሩ። እግዚአብሔር ጽዮንን ሰርቷታልና በክብሩም ይገልጣልና። ወደ ድሆች ጸሎት ተመልከት፣ ልመናቸውን አልናቀም። ይህችም ለሚመጣ ትውልድ ተጻፈች። የሚፈጠር አሕዛብ እግዚአብሔርን ያመሰግነዋል፣ ከሰማይ ሆኖ መቅደሱን ተመልክቷልና። እግዚአብሔር ከሰማይ ሆኖ ምድርን ጎብኝቷልና የእስረኞችን ጩኸት ይሰማ ዘንድ የተገደሉትንም ሰዎች ልጆች ያድን ዘንድ የእግዚአብሔር ስም በጽዮን ምስጋናዋ በኢየሩሳሌም ይነገር ዘንድ አሕዛብ በአንድነት በተሰበሰቡበት ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታም አትውሰደኝ። ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድር መሰረትክ፣ ሰማይንም የእጅ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጣሉም። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። የባሪያዎች ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናሉ። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት። ጆሮውን ወደ እኔ አዘንብሏልና በዘመኔ ሁሉ ጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕመም አገኘኝ፣ ጭንቀትና መከራ አገኘኝ። የእግዚአብሔር ስም ጠራው። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርኩ፣ እርሱም አዳነኝ። ነፍሴ ሆይ ወደ ዕረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከዳጥ አድኗልና በሕያዋን አገር እግዚአብሔር ደስ አሰኘው ዘንድ። በተናገርሁት አመንኩ፣ እኔም እጅግ ታመምኩ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልኩ። ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ? የሕይወቴ ጽዋ እቀበላለሁ፣ የእግዚአብሔርን ስም እጠራለሁ። በሕዝብ ሁሉ ፊት ስለቴን ለእግዚአብሔር እሰጣለሁ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ አብየሴት ባሪያህ ልጅ ነኝ። ሰንሰለቴን ሰበርኩ። ለአንተ የምስጋና መሥዋዕትን እሰዋለሁ፣ የእግዚአብሔርን ስም እጠራለሁ። በሕዝብ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽ ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖች ሁሉ ያመሰግኑታል። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርንም እውነት ለዘላለም ትኖራለች። ሰውነቴ ወደ ምድር ተጣበቀች፣ እንደ ቃልህ ሕያው አድርገኝ። መንገድህን ምስክርህን ነገርኩ፣ ፍርድህንም አስተምረኝ። በእውነት መንገድህን እንዳስተውል አድርገኝ። ተአምራትህንም አሳለሁና ከሐዘን የተነሳ ሰውነቴ አንቀላፋች። በቃልህ አጠንክረኝ፣ የአመፅን መንገድ ከእኔ አርቅ፣ በሕግህም ይቅር በለኝ። የእውነትህን መንገድ መረጥኩ፣ ፍርድህንም አልሰራሁም። አቤቱ ምስክርህን ተከተልኩ፣ አታሳፍረኝ። ልቤ ባሰብኸው ጊዜ በትእዛዝ መንገድ ሮጥኩ። አቤቱ የእውነትህን መንገድ አስተምረኝ፣ ሁልጊዜ እፈልጋታለሁ፣ እንዳስተውልም አድርገኝ። ሕግህንም እፈልጋለሁ፣ በፍጹም ልቤ እጠብቀዋለሁ፣ እርሷን ወድጃለሁና። የትእዛዝህን መንገድ ምራኝ፣
አቤቱ ወደ ምስክርህ መልስ፣ ወደ ቅሚያህም አይሁን። ከንቱ ነገርን እንዳያዩ ዓይኖችን መልስ፣ በመንገድህም ሕያው አድርገኝ። እንዲፈራህ ለባሪያህ በቃልህ የተናገርከውን አጽና። ፍርድህ መልካም ነውና የተጠራጠርሁትን ስድብ ከኔ ያርቅ። እነሆ ትእዛዝህን ናፈቅሁ፣ በጽድቅህም ሕያው አድርገኝ። አቤቱ ምሕረትህ ይምጣልኝ። አቤቱ ማዳንህ እንደ ቃልህ ነው። በቃልህ ታምኛለሁና ለሚሰድቡኝ በነገር እመልስላቸዋለሁ። በፍርድህም ታምኛለሁና የእውነት ቃል ከአፌ ፈጽሞ አታርቅ። ለዘላለም ዓለም ሁልጊዜ ሕግህን እጠብቃለሁ፣ ትእዛዝህንም እፈልጋለሁ። አስፍቼ እሄዳለሁ፣ በነገሥታት ፊት ምስክርነትን እናገራለሁ። አልፈራም፣ እጅግም የወደድካቸውን ትእዛዛትን እናገራለሁ። እጆቼም ወደ ወደድካቸው ወደ ትእዛዝህ አነሳለሁ፣ ፍርድህንም እሳሳለሁ። አቤቱ ለባሪያ ተስፋ ያደረግከውን ቃል አስብ። ቃልህ ሕያው አድርገኸኛልና ይህች በመከራዬ ደስ አሰኘችኝ። በትዕቢተኞች እጅግ አመፁ፣ እኔ ግን ከሕግህ አልራቅኩም። ከጥንት የነበረውን ፍርድህን አሰብኩ፣ አቤቱ ደስ አለኝ። ሕግህን ከተወ ኃጥእ የተነሳ ሐዘን ያዘኝ። በአንደበቴ በእንግድነት ሀገር ፍርድህ መዝሙር ሆነኝ። አቤቱ በሌሊት ስምህን አሰብኩ፣ ሕግህንም ጠበቅኩ። ትእዛዛትንም ፈልጌያለሁና ይህች ሆነችልኝ። እግዚአብሔር ክፍሌ ነው፣ ሕግህንም ይጠብቃሉ። አቤቱ በፍጹም ልቤ ወደፊት ለመንኩ። እንደ ቃልህ ይቅር በለኝ፣ ስለ መንገዶችህ አስብ። እግርህንም ወደ ምስክርነት መለስኩ። ትእዛዝህን ለመጠበቅ ጨከንኩ፣ አልተጠራጠርኩም። የኃጥአን ገመዳቸው ተተበተበብኝ፣ ሕግ ግን አልረሳውም። ስለ ጽድቅ ፍርድህን አመሰግን ዘንድ በእኩለ ሌሊት እነሳለሁ። እኔ ለሚፈሩ ሁሉ ትእዛዝህንም ለሚጠብቁ ባልንጀራ ነኝ። አቤቱ ይቅርታ በምድር ሁሉ መላች፣ ሥርዓትህንም አስተምረኝ። አቤቱ እንደ ቃልህ ለባሪያም መልካም አድርግ። በትእዛዝህም ታምኛለሁና መልካም ምክርን ጥበብን አስተምረኝ። እኔ ሳልጨነቅ ተጸጸትኩ፣ ስለዚህ ቃልህን ጠበቅኩ። አቤቱ አንተ ቸር ነህ፣ በቸርነትህም ፍርድህን አስተምረኝ። የትዕቢተኞች አመፅ በላዬ በዛ፣ እኔ ግን በፍጹም ልቤ ትእዛዝህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን ሕግህን አነባለሁ። ፍርድህንም አውቅ ዘንድ ያስጨነቀኝን መልካም ሆነልኝ። ከእንቅልፌ ወርቅና ከአእላፍት ወርቅ ብር ይልቅ የአፍህ ሕግ ይሻለኛልና። አቤቱ የእጆች ሥራዎችን አበጃጅኝ፣ እንዳስተውልም አድርገኝ። ትእዛዝህንም እማራለሁ፣ በቃልህ ታምኛለሁ። የሚፈሩህ እኔን አይተው ደስ ይላቸዋል። አቤቱ ፍርድህን ጽድቅን እንደሆነች በሚገባ እንዳስጨነቀኝ አወቅሁ። ምሕረትህ ለደስታዬ ይሁነኝ፣ እንደ ቃልህ ለባሪያህ ይሁነው። ሕግህ ትምህርቴ ነውና ቸርነትህም ይምጣልኝ፣ በሕይወትህም ልኑር። ትዕቢተኞች በአመፅ መክረውብኛልና እኔ ግን ትእዛዝህን አሰላስላለሁ። ለሚፈሩን ምስክሮችን የሚያውቁ ወደ እኔ ይመለሱ። እንዳልፈራ ልቤ በፍርድህ ንጹሕ ይሁን። አቤቱ ነፍሴ ወደ ማዳን አለፈች፣ በቃልህ ታመንኩ። መቼ ታጽናናኛለህ እያልኩ ዓይኖቼ ተግደናህን በመጠበቅ ፈዘዙ። በውርጭ እንዳለ ረዋት ሁኛለሁና ፍርድህን ግን ለረሳሁ። የባሪያህን ዘመኖች ምን ያህል ናቸው? በሚያሳድደኝ ላይ መቼ ትፈርድልኛለህ? ኃጥአን ዋዛ ፈዛዛ ነገሩኝ፣ አቤቱ እንደ ሕግህ ግን አይደለም። ትእዛዛትህንም ሁሉ እውነት ናቸው። በአመፅ አሳደደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር፣ እኔ ግን ትእዛዝህን አልተውኩም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። አቤቱ ቃልህ በሰማይ ለዘላለም ይኖራል፣ እውነትህ ለልጅ ልጅ ናት። ምድርን መሰረትካት፣ እርሷም ትኖራለች። ሁሉን ትገዝተሃል፣ ቀኑ በትእዛዝህ ይኖራል። ሕግህ ትምህርትን ባይሆን ቀድሞ በጉስቅልና በጠፋው ነበር። በእርሱ ሕያው አድርገኸኛልና
ፍርድህን ለዘላለም አልረሳም። እኔ አንተ ነኝ፣ ፍርድህን ፈልጌያለሁና አድነኝ። ኃጥአን ያጠፋኝ ዘንድ ጠበቁኝ፣ ምስክርህን አስተውያለሁና የሥራውንም ሁሉ ፍጻሜ ያየሁ። ትእዛዝ ግን እጅግ ሰፊ ነው። አቤቱ ሕግህን እንደምን እጅግ ወደድክ! ቀኑን ሁሉ እርሱ ትምህርት ነው፣ ለዘላለም ለእኔ ነውና። ትእዛዝህ ከጠላቶቼ ይልቅ አስተዋይ አድርገኝ። ትእዛዝህን ትምህርቴ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ትእዛዝህን ፈልጌያለሁና ከሽማግሌዎቹ ይልቅ አስተዋልኩ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልኩ። አንተ አስተምረኛልና ከፍርድህ አልራቅኩም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፋጭ ነው። ከትእዛዛትም የተነሳ አስተዋልኩ፣ ስለዚህ አመፅን መንገድ ጠላሁ። አቤቱ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። የጽድቅህን ፍርድ እጠብቅ ዘንድ ማልኩ፣ አጸናሁም፣ እጅግ መከራ ተቀበልኩ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ፣ ፍርድህንም አስተምረኝ። ነፍሴ ሁልጊዜ በእጅ ውስጥ ናት፣ ሕግህ ግን አልረሳውም። ኃጥአን ወጥመድን ዘረጉብኝ፣ ከትእዛዝ ግን አልሳትኩም። የልቤ ደስታ ነውና ምስክርህን ለዘላለም ወረስኩ። ለዘላለም ያለ ነቀፋ ትእዛዝህን አደርግ ዘንድ ልቤን መለስኩ። አቤቱ አመፀኞችን ጠላሁ፣ ሕግህን ግን ወደድኩ። አንተ ረዳቴና መጠጊያዬ ነህ፣ በቃልህም ተማመንኩ። እናንተ አመፀኞች ከኔ ራቁ፣ የአምላኬንም ትእዛዝ ልፈልግ። እንደ ቃልህ ተቀበለኝ፣ ሕያውም እሆናለሁ። ከተስፋዬም አታሳፍረኝ፣ እርዳኝም አድነኝም። ሁልጊዜ ፍርድህን አነባለሁ። ምኞታቸው አመፃ ነውና ከሥርዓትህ የሚርቁትን ሁሉ አጎሳቆልካቸው። የምድር ኃጥአን ሁሉ ወንጀለኞች ናቸው። ስለዚህ ምስክርህን ወደድኩ። መፍራትህን በሥጋዬ ውስጥ አስማማ፣ ከፍርድህ የተነሳ ፈርቻለሁና። አቤቱ ፍርድህን ጽድቅ ሠራህ፣ ለሚያስጨንቁኝ አሳልፈህ አትስጠኝ። ባሪያህን መልካም ጠብቀው፣ ትዕቢተኞች አይጋፉኝ። ዓይኖቼን ለማዳንህ ለጽድቅ ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ፍርድህንም አስተምረኝ። እኔ ባሪያ ነኝ፣ እንዳስተውል አድርገኝ፣ ምስክርህንም አውቃለሁ። ለእግዚአብሔር የሥራ ጊዜ አለው፣ ሕግህንም ሻሩት። ስለዚህ ከወርቅና ከዕንቁ ይልቅ ትእዛዝህን ወደድኩ። ስለዚህ ወደ ትእዛዝህ ሁሉ አቀናው፣ ለአመፅንም መንገድ ሁሉ ጠላው። ክብር ምስጋና ይሁን አንድ አምላክ ለሆኑ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን። ይህ ሰማያዊ መንገድ ሚዲያ ነው። ሰብስክራይብ፣ ላይክ፣ ሸር ማድረጋችሁን አትዘንጉ። በያለንበት ሰላም እግዚአብሔር አይለየን። ሀገራችን ኢትዮጵያን ሰላም ያደርግልን። አሜን። ይቆየን።